يدوسانا قبت زنجورا يوتاو عالش سفانيو لسو يميكب دبت اللك لتنقران جن يهن كلوت مچا يتشونا ياسبلال يدرار دنك بكات تراروچو يدرار ناتي مسلالو لكن تنيا جوچو اجسد توال تدلار لو بجوچو تابات شوال يورد بات شوال درار اباهوي يتولدو عدي دارو تگرينو ادگتون بزيونو گن عباسران دامتونو بيش اكاونا بيش لكو بيش انترارونا بيش قدباو يزلل لممدون سيادرگي قويو کل جنتو جمرو لممد مادرگو بجمر رامد كروتن انديز اندادرگو منگرونال لزي جمر كنت درو انيان نزانونن فيلم سنناي چاينا نا امریکا 50 سانتیم يكفلنو مناي نبر كزام بوالا سوفتوير يتاقز اي مسلنيم نبر بزن ساعت بغدالاي ساعتي قاتلو اونتي مسلنيم نبر سو ماكلين اكم يالو انيان سمنا انسونن بيه كمندرو راسو نيه تولد كبت كزارمو بإج مرامد وين بجملاستيكو اندنيا هوني مغنيت አለብኝ የሚባል ተነሳሽነት ነው የድራር አባሆይ ማናጀር ኢንጂነር ከበደ በርሀ ሲነግራል ድራር እንቅስቃሴዎቹም ተራና የተለመዱ አይነት አይደሉም እንደ ዝንጀሮ ሲረማመድ የሚደርስበት የለም ከ50 በላይ የስፖርት አይነቶች በእጁ ማርቀቅ የቻለ መሆኑንም ማናጀሩ ይናገራሉ ያለምንም እረፍት የህብረት ባንክን 37 ወለል በ18 ደቂቃ በእጁ መውረድ ችሏል ትግራይ ውስጥ የሚገኘው የፕላኔት ሆቴል ደረጃዎች ፉት ብሏቸዋል تنش بينشراتت هيوتو بمتامل تبت يج عما ترارا لاي بقول قولت عند نتب هلت كيلوميتر لمورد چلوال يججرو جا سپورت بمني سپورت كفل لي مدبن دمي چل كا سپورت ساينس موران غارت نات يتررق مونونم ماناجرو نگرونا نگرگن يه حدیس سپورت يه ايتيوبيا گنج تررقو لي مزقبن دمي چل نو گمتا چون ماناجرو يمين ناگرو يه سپورتو عينت احون تالوت ከተመዘገቡት ዲፓርትመንቶች ላይ ወጣ ያለ ነው ለምሳሌ አትሌቲክስ ላይ አይመዘገብም አትሌቲክስ በእግር ሩጫ ሲሆን የኛ ዲስአብል የሆኑ አካል ጉዳተኞችም ያጠቃለለ ስለሆነ እዛ ጋር አይመዘገብም አክሮባት ላይ አይመዘገብም ፓራ ኦሎምፒክ ላይ አይመዘገብም ምክንያቱም ፓራ ኦሎምፒክ ዲስአብል የሆኑትን ብቻ ነው እንትን የሚያደርገው ይሄ ዲስአብል ነው ከጤነኞቹ ጋር የሚወዳደርበት ስፖርት ስለሆነ ስለዚህ ከዛ ወጣ ያለ ስለሆነ አዲስ ስፖርት ነው ማለት ነው ቀጣዩ የድራር መዳረሻስ ቡርጅ ካሊፋ ዱባይ የሚገኘው የዓለማችን ረጅሙ ህንጻ ቡርጅ ካሊፋ እንዲወርደው በዝግጅት ላይ እንገኛለን ሌሎች አስደናቂ ተራሮች ኢቭን ማውንቴን ኤቨረስት ራሱ ለመውረድ ጠንካሬው መንፈሱ በጣም ጠንካራ ነው አሁን በኢትዮጵያ በአፍሪካ ሳይሆን በአለም ደረጃ የጀመረ ነው ይሄን ከፍ ለማድረግ ደግሞ ዱባይ ነው ሞተር ስሳ ፎሎር ነው ወደ 4000 ስቴሮች ናቸው ያለ መሰለኝ ለዛን ያለማችን ቀዳሚ ሆነ ሁኘ እንድገኝ ደግሞ የዱባይ ጥረት ያደረኩ ነኝ ማለት ነው ዱባይ ለኔ ማለት ነው ዱባይ ህጀ መስራቴ በጣም ወሳኝ ነው ማለት ነው እና በአለም ቀዳሚ የሚያድርገኝ የዱባይ ጉዞ ነው በእጅ ከቡርጅ ካሊፋ ያለማችን ትልቁ ግንብ ለመውረድ ማለት 828 ሜትር ወይም 2716 ጫማ የሚረዝመው በ163 ወለል ከመድረ የተወረወረው ቡርጅ ካሊፋ ኢትዮጵያዊው ድራር አባሆይ በእጁ እየተረማመደ ሊፈነጭበት ነው ሰዎች በተፈጥሯቸው እድሜያቸው ከ35 ሲዘል የካልሽየም እጥረት ያጋጥማቸዋል ይህም አጥንታቸው ይሳሳና ስጋቸውን መሸከም እንዳይችሉ ያደርጋል በድራር ግን እንዲህ ሆነ አይመስልም ድራር አሁን 38 ዓመት ሆኖታል ነገር ግን ጥንካሬው አብሮት ነው ጉልበቱ የማሽን እንጂ የሰው ልጅ አይመስልም ረጅም ርቀት በእጁ ይሽቀነጥራል እንደዚህ አይነት ሃርድሺፕ የሆነ ስፖርት በዚህ እድሜ መስራት አንዱ ነው ሌላ በጣም ረጅም ርቀት የሚጓዝ ወጣት ነው እስካሁን የሱን ያህል ርዝመት ከ37ኛ ፎቅ የወረደ የለም ሌላው ደረጃው ሰቅሎት ለዘላለም ሪከርዱ ተሰቅሎ እንዲኖር ቡርጅ ካሊፋ ላይ ሲወርደው እንግዲህ ከዓለም የሞከረ የለም አይደለም ቡርጅ ካሊፋ ላይ 37ኛው ፎቅ ድረስ የወረደ የለም ቡርጅ ካሊፋ ሲወርደው ደግሞ የዓለም ሪከርድ ሰቅሎት ይኖራል ማለት ነው የኢትዮጵያው ቀና ከፍ ያደርጋል ማለት ነው
بغر موطات مورد مت بهونه بالزمن اسانسر بيهنصاو بتغطغطبس كيزي بج يروط مهدنا كدرجه درجه مزلل وهاي متطات يا ليقللون ايتوبياوي درار يقنا ابجه بلنوال